ከአማራ ቴሌቪዥን ትዕይንተ ዜናችን አሁንም እንደቀጠለ ነው ተመልካቾቻችን አሁን ደግሞ ወደ አዲስ አበባ ስቱዲዮአችን እናመራለን ቃል ኪዳን ሐሰን መረጃዎቹን ልታቀርብልን እየጠበቀችን ትገኛለች ከኛ ጋር ከቆይታ በኋላ ተመልሰን እንገናኛለን መልካም ቆይታ ይሁንላችሁ አመሰግናለሁ ሰላም ጤና ይስጥልን ተመልካቾቻችን ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ወደ እናንተ የሚደርሱን ዜናዎች ዘን ቀርበናል አብራችሁን ቆዩ በቅድሚያም ሉዓላዊነትን በወሰን በህግና በሀገር ጥቅም ላይ የተመሰረተ በመሆኑ በሀገር ጉዳይ ላይ ሁላችንም አንድ መሆን አለብን ሲሉ የታሪክ ባለሙያዎች ተናገሩ የሀገርን ጥቅምና ወሰን ለማስከበርም የውስጥ አንድነትን ማስጠበቅ እንደሚገባ በወራሃዊው የቱባ ወግ ዝግጅት ላይ ተነስተዋል ተጨማሪውን ከጽዮን አበበ ንከታተል በባህልና ቱሪዝም ሚኒስቴር በየወሩ የሚዘጋጀው ቱባ ወግ ሉዓላዊነታችን በጋራ የማስከበር ታሪካችን በሚል ሐሳብ ተካሂዷል። ሉዓላዊነት በወሰን በህግና በሀገር ጥቅም ላይ የተመሰረተ ነው። በዚህም በሀገር ጉዳይ አንድ መሆን የሁሉም ኃላፊነት እንደሆነ አንስተዋል የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳው። ትውልድን መልካም ዜጋ እንዲሆን ሀገሩን እንዲወድ ህዝቡን እንዲወድ ሰው በመሆኑ ሰውን እንዲያከብር በማድረግ የአንዱን ባህል ያንዱን ማንነት ደግሞ በመከባበር በማፍቀር በመውደድ ስለዚህ ይህንን በደንብ በመስራት በተለይም በመጻፍ ሁሉም ምሁራን በዚህ ላይ ኃላፊነቱን መወጣት አለበት። ኢትዮጵያ አርበኞች ያስገኙት ድል ህዝቡ በጋራ ስለተባበረ ነው ሲሉ ያስተዋወሱት የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዝዳንት ልጅ ዳንኤል ጆቴ የሀገርን ትርጉምና ሉዓላዊነት ከሁሉም በላይ ነው ይላሉ። ኢትዮጵያ ታሪክ ከተጀመረበት ጊዜ ጀምሮ በጋራ ባንድነት ሆነው እርስ በርስ በመነጋገር በመፈቃቀር ምንም ነገር ከውጭም ከውስጥም ቢመጣ በተመሳሳይ መልኩ አንድነታቸውን በማጠናከር ሀገራቸውን ነጻ ያወጡበት ታሪክ ባለም ላይ ሁሉ እየተነገረ ያለ ነው። የጣሊያንን የአምስት አመት ወረራ መመከቻ የህዝብ አንድነት መሆኑን አንስተዋል የታሪክ ተመራማሪዎች። አባቶቻችን ስለ ኢትዮጵያ ያላችሁ ስሜት ለኢትዮጵያዊነታችሁ ነው እንጂ ቆማችሁት ለጎሳችሁ ወይ ለዘራችሁ አልቆማችሁም። እናንተ ኢትዮጵያን አትደፈርም ሀገራችን በክብር ስንት ሺህ አመት የኖረች ሀገር አትደፈርም ብላችሁ ልክ እንደ አድዋው አባቶቻችሁ ሁሉ በደንብ ተዋክታችኋል። ኢትዮጵያ በትልቁ ደረጃ በዓለም አቀፍ ዲፕሎማሲም የተፈተነችበት በወዳጆቿም እንደዚህ የተከዳችበት ዘመን ነበር። የዚያን ዘመንን ሁኔታ ስንመለከተው ልክ ካሁኑ ጋር ብዙ የሚመሳሰል ነገር አለው። ያው የጠላት መቀያየርና ጉዳዩ በውሃና በግድብ ላይ ማተኮሩ ነው እንጂ ከውስጥም ብዙ ፈተና አለ። ከውጭም ወዳጅ የተባለ ሀያል የተባለ ሀገር ሁሉ ኢትዮጵያን እንደ ገፊ የተመለከተበት ወቅት ላይ ስለምንገኝ ምናልባት ያኔስ እንዴት ነበር ሉዓላዊነታችን ስናስከብር በዓለም አቀፍ ዲፕሎማሲው በጋራ የቆምንበት። በውይይቱ ላይም የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፌደራል ፖሊስ ኮሚሽን እና ሰላም ሚኒስቴር የመጡ ተሳታፊዎች እርስ በእርስ ከመገዳደል የወጣ ሐሳብ በመያዝ አንካራ ሀገር ማስቀጠል እንደሚያስፈልግ አንስተዋል። አሁን በየበረንዳ በየመንደሩ መፈናቀን አለ። መንግስት ለምን ይሄንን ችላ ብሎ ያል? ይሄን የሚያክል እስከዚህ ጥግ የደረሰውን ሁሉም ንጉስ ሆነ እኮ ሁሉም የጦር አዛዥ ሆነ። ለትውልድ ኢትዮጵያዊነትን ማስተማር ምን ተሳነ? እነዚህን ድርጊት የሚያደርጉት አግባብ ባለው ነገር ለምንድን ነው የማይቀጡት? ይሄ ብሔር የሚባለው ነገር መጠጫው እንኳን አያጠግብም። በብሔሩ ስጠው ማለት በትንሹ ነገር ስጠው ነው። ኢትዮጵያዊ ሆነው ሁሉም እንዲኖሩ ቢደረግ መልካም ነው። የቀደምት ትውልድ ካሁኑ ጋራ ምንድነው የምንወርሰውስ በተጨባጭ የሚል ነገር በደንብ ሊታወቅ እና ልንይዘው ይገባ ይመስለኛል። አሁን ኢትዮጵያ ያለችበት ፈታኝ ነገር በትብብር መወጣት ትችላለች፣ ምንም ጥያቄ የለውም፣ እንወጣለን። አሁን ያሉ እንቅፋቶች ግን ቀላል ነገር ደግሞ ሊሰጣቸው አይገባም። ሴራን ያረገዘና ዘረኝነትን የሚያቀነቅን የፖለቲካ አካሄዳችን መስመር ካልያዘ
ሀገርን ሊያጠፋ ስለሚችል በጊዜ ሊታረም ይገባል ሲሉ የሚዲያ ባለሙያዎች ተናገሩ። የፖለቲካ ጥቅመኞች አጀንዳቸውን ለማስፈጸም ዋና መሳሪያቸው ወጣቱ በመሆኑ ምክንያታዊነትን በማበልጸግ ወጣቱ ሀገሩን ካደጋ ሊታደግ እንደሚገባም ገልጸዋል። በለጠ ታረቀኝ ከመገናኛ ብዙሃን ባለሙያዎች ጋር ቆይታ አድርጓል። ሀገራት ስለ ሰው ልጅና ስልጣኔ መነሻም ስለ ሀገረ መንግስት መስረታ ታሪክ እንዲሁም ስለ ጀግንነትና አመነት ሲያስቡ ፈልገው መሆነ ሳይፈልጉ ኢትዮጵያም ትባልን ሀገር ለማስታወስ ይገደዳሉ። እንዲህ ሌሎች ሀገራት ስለ ኢትዮጵያ ስመገናናነትና ዝና የሚናገሩትን ያህል ዛሬ ዛሬ ጥቂት የራሷ ልጆች ክብሯን ሲያንኳስሱ ታሪኳን ሲያንሻፉፉና ሲሻሙ ስሟን ለመጥራት እንኳን ሲግደረደሩ ይስተዋላሉ። ዳሩ ግን ስለ ኢትዮጵያ ፍቅር ክብርና ግርማ ሞገስነት ተናግረው የማይሰለቹ ፍቅራቸውን በተግባር የመነዘሩ የትናንት ኢትዮጵያን ዛሬ ድረስ አስቀጥለው ለነገ ለማስረከብ መስዋዕትነትን የሚከፍሉ እልፍ ኢትዮጵያውያን በርካቶች ናቸው። ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉ የሚዲያ ባለሙያዎችም ስለ ኢትዮጵያና ኢትዮጵያዊነት ሲናገሩ በመንግስት አስተዳደር ከጀማሪዎች ተርታ የምትሰለፍ የአፍሪካውያን ብሎም ያለም የፖለቲካ ስርዓትን የቀየረች የጥንት ሰበምድር መሆኗን አስተዋውሰዋል። ኢትዮጵያ እንደሌላው ዓለም ርሾ የሌላት ሀገር አይደለችም። ለዓለም ብዙ አብረውታ የሆኑ ሐሳቦችን ያጋባች ሀገር ነች። ሌሎች አፍሪካ ሀገሮች በጨለመባቸው ጊዜ ብርሃን የሆነች፣ ሌሎች መንገድ በጠፋባቸው ጊዜ መንገድ ያሳየች ትልቅ ሀገር ናት። ዓለም ለእድገትና ስልጣኔ በሚሽቀዳደምበትና በሚታተርበት በዚህ ዘመን እኛ ደግሞ ዘርምን ዘራ ላይ ተጠምደን የሚለያየንን እየሰበክን ቁልቁል መውረድ ጀምረናል የሚሉት ባለሙያዎቹ ሴራን ያረገዘና ዘረኝነትን እያቀነቀነ ያለው የፖለቲካ አካሄዳችን በጊዜ መስመር ካልያዘም ሁላችንም እንደሚበላን በማሰብ ልናርመው ይገባል ባይ ናቸው። የፖለቲካ መሪዎች አሁን ቤተ መንግስት ያሉት እኮ አንድ ፓርቲ ውስጥ ያሉ አይመስሉም። አንዱም በሌላ መንገድ ተነስቶ የተለያየ ሀሳብ ይሰነዝራል፣ ሌላኛው ደግሞ ሊመክረኝ ሊገስጠኝ ይፈልጋል ብሎ መግለጫ ይሰጣል። በዚህ ሂደት ወጣቱ ምን ይላል? መንግስታችን ስለሆነ ይህ መነካት የለበትም ብሎ አብዮት ይነሳል ማለት ነው። ስለዚህ እኔ ከሁሉ የሚቀድመው ብዬ የማስበው የሀገሪቱን ሲስተም ማስተካከል፣ መዋቅሩን መቀየር ያስፈልጋል። እኛ ኢትዮጵያውያን ስለሆን የሞራላችን ልዕልና ከፍ ያለ ሰማያ ሰማያት የተሰቀለ ስለሆነ እንጂ በዓለም ታሪክ ላይ የዘር ፖለቲካን አቀንቅነው የተፋጁ ሀገራት ትንሹ ነበር የበቃቸው እርስ በርስ ለመተላለቅ። ሁሉም ከእያንዳንዱ ክልል ከእያንዳንዱ ቤት መሪ እንዲሆን ይፈልጋል። አይሆንም። ይልቁንስ ማን ነው ሊመራን የሚችል? የእኛን እሳቤ ሊያራምድ፣ የእኛን ፍልስፍና ሊያራምድ፣ ኢትዮጵያን ነባራዊ ሁኔታ የተረዳ መሪ ማን ነው? በዘር ፖለቲካ የተነሳ ነው የቀድሞ ሶቪየት ማን ነው ዩጎዝላቪያ የፈረሰችው። በሩዋንዳ የዛሬ 25 ዓመት የነበረው የዘር በሁቱና በቱሲ መካከል የነበረው እልቂት የዘር ፖለቲካ ያመጣው ጣጣ ነው። አሜሪካን ሀገር ይኸውልህ፣ ህገ መንግስታቸው 26 27 ጊዜ በላይ ተሻሽሏል። የእኛ ህገ መንግስት ለእኔና ለአንተ መኖር ለኑባሪያችን እንቅፋት ሳንካ ከሆነ ጠንቅ ከሆነ ለምን ነው የማይስተካከለው? በሰው ልጅ የእድሜ ቀመር ወርቃማ የሚባለውን ዘመን የያዘ በርካታ ወጣት ባለቤት የሆነችው ኢትዮጵያ ወጣቱን ለሀገር ግንባታ እንዲውልና ተጠቃሚ ማድረግ ላይ ያልተሰራ የቤት ስራ እንዳለም ነው ባለሙያዎቹ ባንክሮ የሚናገሩት። መዋቅሩ ተዘርግቶላቸዋል ወይ? በሀገራቸው ዜጋ ሆነው እንዲኖሩ ተፈቅዶላቸዋል ወይ የሚለውን ነገር ማየት ያስፈልጋል። ከ40 ዓመት 30 ዓመት ወዲህ ትውልድን የመቅረጽ ሀገርን ከፍ የማድረግ ተግባር የመንግስት ነበረ። እኔ እሱን እድል አግኝተነዋል ብዬ አላስብም። ኢትዮጵያን ከማየት ይልቅ ቀበሌ፣ ጎጥ፣ አብዛኛውን ትልቁን ታሪክ ከማየት ይልቅ ትርክት የማየት አባዜ ነበረባቸው። ለኢትዮጵያ ሕዝብ ስነ ልቦና ሊመጥን የማይችል፣ ለኢትዮጵያ ሕዝብ ሞራል ሊመጥን የማይችል፣ ለኢትዮጵያ ሕዝብ የሀሳብ ከፍታና ልዕልና ሊመጥን የማይችል የዘር ፖለቲካን አንቀይዘህ ለዘር ፖለቲካ መፍትሄ የማትሰጠው ከሆነ ወጣቱን በምንም አይነት መንገድ መልሰዋለሁ ማለት አዳጋች ነው የሚሆን። የፖለቲካ ጥቅመኞች አጀንዳቸውን ለማስፈጸም እንደ ዋና መሳሪያ እየተጠቀሙት ያለው ወጣቱን ኃይል ነው የሚሉት ጋዜጠኞቹ፣ ወጣቱ ምክንያታዊነትን በማበልጸግ በስሜት ከመነዳት ሊቆጠብና ሀገሩን ከአደጋ ሊታደግ ይገባል ብለዋል። የኔን ሀሳብ የሚያራምደው የትኛው ነው ብሎ መምረጥ አለበት ወጣቱ። የትምህርት ፖሊሲያችን እንደመከነ፣ የትምህርት ፖሊሲያችን እንደማይረባ ካወቀ አእምሮውን በየትኛው ነው መሙላት ያለበት የሚለውን ማንሰላሰል መቻል አለበት። ወጣቱ መጠቀሚያ መሆን አይኖርበትም። ራሽናል ቲንከር መሆን አለበት። ለምን ብሎ ማሰብ አለበት። በተቃርኖ ፖለቲካ ላይ ከቆሙ አስተሳሰብ ከሚያራምዱ ፖለቲከኞች ወጣ ብሎ የሀገሩን ታሪክና ባህል ትውፊት አብሮ የመኖሩን ዘመን ወደኋላ ማሰብ መቻል አለበት። የጤና አገልግሎትን ለማዘመን የሁሉም አካላት ተሳትፎ አስፈላጊ መሆኑን ጤና ሚኒስቴር አስታወቀ። ስድስተኛው ብሔራዊ የጤና እንክብካቤ ጥራት ቀን በሀገር አቀፍ ደረጃ እየተከበረ ነው። ሁነቱን የተከታተለችው ኤልሳ ግዑሽ ተከታዩን ዘገባ አሰናድታለች።
በህክምና ተቋማት ውስጥ በህክምና ጥራት ችግር የሚሞት የሰዎች ቁጥር ከፍተኛ መሆኑ ይታወቃል። ይህንንም ችግር ለመቅረፍ በሀገር አቀፍ ደረጃ በህክምና አገልግሎት ጥራት ዙሪያ ስራዎች ሲሰሩ ቆይቷል። ይሁን እንጂ በሚፈለገው መጠን የጤና አገልግሎት ጥራትን ማሻሻል አልተቻለም። በሀገር አቀፍ ደረጃ እየተከበረ በሚገኘው 6ኛው ብሔራዊ የጤና እንክብካቤ ጥራት ላይ የጤና አገልግሎት ጥራት ቅድሚያ የሚሰጠው ጉዳይ መሆኑ ተጠቁሟል። የተቀናጀ ሰውን ያማከለ የጤና አገልግሎት ለተሻለ የጤና ስርዓት ውጤትና መተማመን በሚል መሪ ቃል በጤና ሚኒስቴር አዘጋጅነት ዓለም አቀፍ ድርጅቶች በተገኙበት የጤናውን ዘርፍ ማሻሻል በሚቻልበት ጉዳይ ላይ ውይይት ተደርጓል። የጤና ሚኒስቴሯ ዶክተር ሊያ ታደሰ የጤና አገልግሎት ዘርፉን ለማሻሻል ሁሉም የበኩሉን መወጣት ይገባል ሲሉ በመክፈቻ ንግግራቸው አሳስበዋል። Healthcare system or any healthcare will not realize its full potential without quality and safety and ጥራት የሌለው የጤና አገልግሎት ሲኖር የተሟላ የጤና አገልግሎት እየሰጠን ነው አስብልም። በጤና ጉዳይ ላይ የሚመለከታቸው አካላት ትኩረት ሰጥተው ካልሰሩ ጥራት ያለው የጤና አገልግሎት ማሳካት አይቻልም። ጥራት ያለው የጤና አገልግሎት እንዲኖር የሁሉም አካላትን ተሳትፎ ይጠይቃል። ከጤና ባለሙያዎች ጀምሮ አመራሮች፣ ታካሚዎች፣ ቤተሰቦቻቸው፣ የጥናትና ምርምር ባለሙያዎች፣ ፖሊሲ አውጪዎች በአጠቃላይ በጋራ መስራት ይገባናል። በኢትዮጵያ የጤና አገልግሎት ውስጥ ተሳታፊ የሆኑት ዩኒሴፍ፣ WHO፣ USAID ሀገሪቱ የጤናውን ዘርፍ ለማሻሻል እየሄደችበት ያለውን መንገድ አድንቀዋል። ከUSAID የተወከሉት ሲኖኮሪን ሀገሪቱ የህፃናት ሞትን ከመቀነስ ጀምሮ በጤና አገልግሎት ላይ በርካታ ስራዎችን ሰርታለች ብለዋል። Together we've achieved astounding results. ሁላችንም በጋራ ለውጥ ማምጣት እንችላለን። ኢትዮጵያ የሚሊኒየምን የጤና ግብ ማሳካት ይችላልች። የጻናት ሞትን በመቀነስ፣ የናቶች ሞትን ቁጥሩን በመቀነስ እንዲሁም HIV ላይ ብዙ ስራዎችን ተሰርተዋል። አሁንም ቢሆን የጤና አገልግሎቱን ማምጣት ለኢትዮጵያ እድገት ዋነኛ መሰረት ነው። የህክምና ባለሙያዎች ማህበር ፕሬዝዳንት የሆኑት ዶክተር ተግባሪ ግዛው በበኩላቸው በህክምና ጥራት ችግር ምክንያት ህይወታቸው የሚያልፉ የሰዎች ቁጥር ከፍተኛ ነው ብለዋል። እንግዲህ የላንሴት ግሎባል ኮሚሽን ያወጣውን ኤቪደንስ እንኳን سنመለከት 60% የሚሆኑ መታከም መዳን በሚችሉ ምክንያቶች ሰዎች ይሞታሉ። ይሄ ትልቅ ቁጥር ነው። እንግዲህ በየአመቱ ኢትዮጵያ ውስጥ በጤና ችግር ምክንያት የሚሞቱ ሰዎች ይሄ ግሎባል አቨሬጅ ነው ብለን ብናስብ እንኳን እንዴ ይሄ ቁጥር ወደኛም ሀገር አፕላይ ያደርጋል ብለን ብናስብ ጥራት ያለው የጤና አገልግሎት ብንሰጥ የስንት ሰዎችን ህይወት ማዳን እንችላለን? የጤና አገልግሎት ምን ነው? ለሰው አገልግሎት የሚሰጥ ነው። ማህበረሰቡ ወይም ታካሚውን ማከለ ያደረገ የማህበረሰቡን ፍላጎት ስሜት ያልገዛ እምነት ያላገኘ የጤና አገልግሎት ጥራት ያለው የጤና አገልግሎት ነው ወይም የሚፈልግ የጤና አገልግሎት ነው ማለት አንችልም። በጤናው ዘርፍ ጥራት ያለው አገልግሎት ማህበረሰቡ እንዲያገኝ ለማስቻል የተጀመሩ ስራዎች ትኩረት ተሰጥቷቸው እንዲሰሩና ሁሉም ለጤናው ዘርፍ ትልቅ ትኩረት እንዲሰጥም በዚሁ አጋጣሚ ጥሪ ቀርቧል። እጮቻችን ሀገር የመምራት ልምድ ያካበቱና በእውቀት የበለጸጉ በመሆናቸው ኢትዮጵያን የማሻገር አቅም ያላቸው ናቸው ሲሉ የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ ተናገሩ። የአዲስ አበባ ብልጽግና ፓርቲ 6ኛው ሀገር አቀፍ ምርጫ አስመልክቶ በከተማዋ የተለያዩ አካባቢዎች ቅስቀሳ አካሂዷል። በለጠ ታረቀኝ። የአዲስ አበባ ብልጽግና ፓርቲ ግንቦት ወር ላይ የሚካሄደውን 6ኛው ሀገር አቀፍ ምርጫ አስመልክቶ በአዲስ አበባ የተለያዩ አካባቢዎች ቅስቀሳ አካሂዷል። የምርጫ ቅስቀሳ ዘመቻውን በይፋ ያስጀመሩትና የብልጽግና ፓርቲን ወክለው ንግግር ያደረጉት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ ብልጽግና አዲስ አበባ የሁሉም ኢትዮጵያዊ የኩል ቤት እንደሆነች ያምናል፣ የኔ ያንተ ነች የሚሉ አግላይ አመለካከቶችንም ይታገላል ነው ያሉት። ብልጽግና አዲስ አበባ የሁላችንም መዲና ለሁላችንም የምትመች ቤት አርጎ ይመራታል። ወደፊትም በዚህ መንገድ እንድትመራ ይተጋል። ብልጽግና የአዲስ አበባ ነዋሪዎች ግማሹን የተወለደባት ሌላውን የመጣባት ብሎ ባለቤትና መጤ አርጎ አይከፋፍልም። ብልጽግና አዲስ አበባ ለሁላችንም ተበቃለች ብሎ ያምናል። ቅስቀሳችን ለህዝባችን ሁለንተናዊ ለውጥ በተግባር የምንተጋ መሆኑን የሚያመላክት ነው ያሉት ምክትል ከንቲባዋ እጩዎች ሀገር የመምራት ልምድ ያካበቱና በእውቀት የበለጸጉ በመሆናቸው ኢትዮጵያን የማሻገር አቅም ያላቸው ናቸው ብለዋል። እጩዎቻችን በተግባር የተፈተኑ ሀገርን በመምራት ልምድ ያላቸው በትላንትና የሀገራችን የፖለቲካ ውጣ ውረድ ውስጥ
የተለያዩ ፈተናዎችን አልፈው ለውጥ እንዲመጣ ተክተው ለውጥ እንዲመጣ ህዝብን ወደፊት በማሳተፍ የመሩ በርግጥም ሰርተው ለውጥን ማሳየት እንደሚቻል በተግባር ያስመሰከሩ እጩዎች ናቸው። ብልጽግና አግላይ አመለካከትን የሚጸየፍና ለሁሉም የምትመች ኢትዮጵያን ለመገንባት የሚያስችል ፖሊሲ ያዘጋጀ በመሆኑ ብልጽግናን መምረጥ የኢትዮጵያን እድገት ለማረጋጋት መተባበር ነው ሲሉም ነው የተናገሩት። ጽንፈኝነትን አጥብቆ የሚጠየፍ ሚዛናዊ የሆነ ለሁሉም የምትመች ኢትዮጵያን በመገንባት በኩል በቂ ስትራቴጂ በተግባር የተፈተነ እቅድ ያዘጋጀ ጠንካራ ፓርቲ ነው። ብልጽግናን መምረጥ የኢትዮጵያን ብልጽግና ለማረጋጋት መተባበር ነው። በአመጸኛ ዋሻ መስዋዕትነት ለተቀበሉ አርበኞች የመታሰቢያ ሐውልትና ሙዚየም ማስጀመሪያ መርሃ ግብር ተካሄደ። ሙዚየሙና ሐውልቱ ከ400 ሚሊዮን ብር በላይ ወጪ የሚገነባ እንደሆነም ተነግሯል። ለዓለም ላይኩን እንዲህ አስቀኘናል። ጊዜው 1931 ዓ.ም ተመረተ ሚያዝያ 3 ቀን ነበር። 5500 አርበኞች ከነቤተሰቦቻቸው በአመጸኛው ዋሻ ውስጥ በመርዝ ጋዝ ያለቁበትና ለሀገር ክብር የከፈሉት መስዋዕትነት ነው። ጣሊያን አድዋ ላይ የተከናነበችውን ውርደት አጸፋ ለመመለስ ዳግም ከ40 ዓመት በኋላ በኢትዮጵያ ላይ ወረራ ፈጽማለች። በዚህ ጊዜ ነበር በመንዝና በዙሪያው ያሉ አርበኞች ቤተሰቦቻቸውን በአመጸኛው ዋሻ በማስገባት ሲፋለሙ የነበሩት። የአርበኞችን ጦር መቋቋም ያቃተው የጣሊያን ጦር በአለም አቀፍ የተከለከለ ሙስታርድ ጋዝ በተባለ ጭስ ዋሻውን በማፈን 5500 ሰዎችን ገሏል። እነኚህን አርበኞች የሚዘክር ሐውልትና ሙዚየም በሰሜን ሸዋ ዞን በመንዝቀያ ገብርኤል ወረዳ ዘረት ቀበሌ ለመገንባት የማስጀመሪያ መርሃ ግብርም ተካሂዷል። የሙዚየሙ አሰሪ ኮሚቴ የአዲስ አበባ የህዝብ ግንኙነትና አስተባባሪ አሰግደው ሽመልስ የሚገነባው ሙዚየም የአርበኞቹን ተጋድሎ የስነ ልቦናና የባህል ገጽታ የያዘ ይሆናልም ብለዋል። ሙዚየሙ ሁለት ነገሮችን ይዛል። ያው ሙዚየምና ሐውልት ነው የምንለው። ሐውልቱ የመስዋዕት የሆኑ አርበኞች መታሰቢያ እንዲሆን ነው ሐውልቱ። በሁለተኛ ደረጃ ሙዚየም አለው በውስጡ። ሙዚየም ስንል የታሪክ ሙዚየም ብቻ እንዳይሆን የታሪክ ሙዚየም አለው፣ የባህል፣ የቅርስ፣ የስነ ልቦና እንዲሁም የእሳቤ፣ የመልክዓ ምድር እነዚህን ሁሉ ገጽታዎች የሚይዝ ሁለገብ የሆነ የሙዚየምና የታሪክ ማህደር እንዲሆን ነው እየተሰራ ያለው። ትልቅ ተጋድሎ የተደረገበትና መስዋዕትነት የተከፈለበት ይህ ቦታ ተገቢውን ትኩረት ሳያገኝ መቆየቱን የሚናገሩት የአካባቢው ነዋሪዎችም ዛሬ ላይ ሙዚየምና ሐውልቱ መጀመሩ ትውልዱ የአባቶቹን ታሪክ ለመጠበቅ ይረዳዋልም ብለዋል። ይህ ሙዚየም ተገንብቶ እዚህ ቦታ ላይ መገኘቱ ወጣቱ በትልቅ ተስፋ ይጠብቀዋል። የእናቶቻችንን ጀግንነት የአባቶቻችንን ጀግንነት ያወሳል። ያን አይቶ የኛ ህዝብ ወጣቱ መልካም ሰው ይሆናል። የመንዝቀያ ገብርኤል ወረዳ ባህልና ቱሪዝም ጽህፈት ቤት ኃላፊ ወይዘሮ ጸሐይ ጌታቸው ሙዚየምና ሐውልቱ ተገንብቶ ሲጠናቀቅ ለኢኮቱሪዝም ሀብቱ ከፍተኛ አስተዋጽኦ ይኖረዋልም ብለዋል። በተለይ ከኢኮቱሪዝሙ አኳያ ትልቅ የገቢ ምንጭ የሚያስገኝና ለዚህ ማህበረሰብ ደግሞ አጠቃላይ ለወረዳው ማህበረሰብ ማለት ይቻላል በቀጣይ የስራ እድል በመፍጠር የተለያዩ የገቢ ማስገኛ ነገሮችን በመፍጠር በኩል ሰፊ ድርሻ አለው ብለን እናምናለን። ሐውልትና ሙዚየሙ ከአምስት እስከ ሰባት ዓመት በሆነ ጊዜ እንደሚጠናቀቅና ከ400 ሚሊዮን ብር በላይ በሆነ ወጪ እንደሚገነባም ነው የተገለጸው። እስካሁን በነበረን ውይይት ከ400 ሚሊዮን ብር በላይ ሊፈጅ የሚችል የሙዚየም ግንባታ ነው። ምክንያቱም የአካባቢውን አገር በቀል የኪነ ህንፃ ስርዓት ፍልስፍና ቅኝት የተከተለ ነው። ግንባታው የሚከናወነው በህዝብ ድጋፍ እንደሆነ የተገለጸ ሲሆን ለዚህም በውጭና በሀገር ውስጥ የሚገኙ ኢትዮጵያውያን ለዓላማው መሳካት ድጋፍ እንዲያደርጉም ትብብር ተጠይቋል። ተመልካቾቻችን ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ወደ እናንተ ሲደርሱ የነበሩት ዘገባዎች የተከታተላችሁትን ይመስሉ ነበር። ወደ ዋናው ስቱዲዮ መልሳችኋለሁ። አሁንም ቆይታችሁ ከአማራ ሚዲያ ኮርፖሬሽን ጋር ይሁን።